ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶች ጅግ ጠቃሚ ምክሮችና ተመክሮች ከፈለጉ ቻናሉን አይለፉት። ይጣቀሙታል ሰብስክራይብ ያድርጉት። ከፍቲው ከፍላለ ህይወት ሰላም እንደናችሁ የከፍቲው አድማጭ ተመልካች ቤተሰቦቻችን ሰላም ታይበያላችሁበት ሁሉ ከናንተ ጋር ይሁን። ሰላም ነው እግዚአብሔር ይመስገን በጣም ደህና ነኝ። የዛሬው መረጃ እንግዲህ ከላይ በርዕሱ ላይ እንደተመለከታችሁት የኢትዮጵያ ብሔራዊ ባንክ አዲስ ህግ አውጥቷል። ይህ አዲስ ህግ በመመሪያ የሚተገበር ነው። ምንድነው እስከ መቼ እንደሆነ በግልጽ ባይቀመጥም ከዚህ በፊት በቀን ከ100 ሺህ ብር በላይ ማውጣት አይችልም ነበር። አሁን ደግሞ 100 ሺህ ብር የነበረውን በግማሽ ቀንሶ እስከ 50 ሺህ ብር ድረስ ብቻ ሆኗል አንድ ሰው ገንዘብ ማውጣት የሚችለው። ይሄ ማለት ምንድነው ከዚህ በፊት አንድ ሰው ገንዘብ ማውጣት የሚችለው እስከ 100 ሺህ ብር ድረስ ተፈቅዶ ነበር። ለድርጅቶች ደግሞ እስከ 300 ሺህ ብር ድረስ ማለት ነው። ሆኖም ግን አሁን ላይ አንድ ሰው ገንዘብ ማውጣት ከፈለገ እስከ 50 ሺህ ብር ብቻ ነው በቀን ማውጣት የሚችለው ከአካውንቱ። ስለዚህ አካውንት ያላችሁ ሰዎች ይሄን መረጃ እንዲደርሳችሁ ፈልጌ ነው። ለምን አቀረብኩላችሁ መሰላችሁ? ብዙዎች ገንዘብ አውጥተው የተለያዩ ንብረቶችን መግዛት ይፈልጋሉ፣ የተለያዩ ነገሮችን ማድረግ ይፈልጋሉ። ከዛ ጋር ተያይዞ ታዲያ 50 ሺህ ብር ላይበቃችሁ ይችላል። ስለዚህ 100 ሺህ ብርም አድርጎ ሊያወጡ ይችላሉ። ስለዚህ ይሄንን ነገር ከዚህ በፊት سنጠቀምበት ከነበረ አሁን ላይ ግን ተቀይሯል። 100 ሺህ ብር የነበረው ወደ 50 ሺህ ብር ዝቅ ብሏል። ስለዚህ እንበልና አንድ ሰው 60 ሺህ ብር ማውጣት ቢፈልግ መጀመሪያ ዛሬ 50 ሺህ ብሩን ያወጣና ነገ ደግሞ 10 ሺህ ብሩን ያወጣል ማለት ነው እንጂ በአንድ ጊዜ 60 ሺህ ብር ማውጣት አይቻለም። ለምን እንደዚህ ሆነ ተብለው የኢትዮጵያ ብሔራዊ ባንክ ገዢ ተጠይቀው ነበር። እሳቸው የመለሱት ነገር ምንድነው? አንደኛ ከዚህ ቀደም ብዙ አካውንቶች ተከፈቱ ብር ሲቀየር ማለት ነው። ስለዚህ እዛ አካውንት ውስጥ ገብተው የነበሩ ብሮች ተቀይረው እንዲወጡ ወዲያውኑ በፍጥነት ደግሞ ገንዘብ ወጭ ማድረግ ተጀመረ። ስለዚህ እንደዚህ እንዳይደረግ በተለያዩ ቦታዎች ላይ የተለያዩ አካውንት የከፈቱ ሰዎች በአንድ ጊዜ ገንዘብ ወጭ ማድረግ የሚችሉትን ከ100 ሺህ ብር ወደ 50 ሺህ ብር ዝቅ አድርገውታል ማለት ነው። ስለዚህ ይሄን መረጃ ሳይደርሳችሁ ቀርቶ የሆነ እቅዳችሁ ከነበረ በዚህ መረጃ መሰረት እቅዳችሁን እንድታስተካክሉ ለማለት ፈልጋለሁ። ከዚህ ጋር ተያይዞ ደግሞ ሰሞኑን የተጠየቁት ለየት ያለ ጥያቄ ምንድነው? መታወቂያ በውክልና ማውጣት ይቻላል ወይ ተብሎ ተጠይቋል። እንደዚሁም ደግሞ የልደት፣ የሞት፣ የጋብቻ፣ የምን ያሉ የወሳኝ ሁነቶች ምዝገባ በውክልና ማድረግ ይቻላል ወይ ተብሎ ተጠይቆ ነበር። ነገር ግን የመታወቂያን በተመለከተ አይቻለም፣ ይሄን ማወቅ ያስፈልጋል። ከዚህ ቀደም ብዙ ኢትዮጵያውያን ጠይቋል። በተለያየ የሥራ አጋጣሚ ከኢትዮጵያ ውጪ ሄዳችሁ ነገር ግን መታወቂያ ማስወጣት ብትፈልጉ ያላችሁ አማራጭ እናንተ ወደ ኢትዮጵያ መታችሁ ነው መታወቂያ የሚወጣው። እንደማንኛውም ሰው መታወቂያ እንደሚያወጣው ለእናንተ ነገርየው ቀላል ላይሆን ይችላል። ምክንያቱም ውጭ በነበራችሁበት ጊዜ ምናልባት ዜግነት ቀይራችሁ ሊሆን ይችላል በሚል ጥርጣሬ የማጣራት ስራ ስለሚሰራ ከዚህ ቀደም ማንኛውም ሰው መታወቂያ እንደሚያወጣው ወዲያው ነው በፍጥነት ላይወጣለት ይችላል። ስለዚህ የሚጣራው ተጣርቶ እስኪያልቅ ድረስ ትንሽ መጠበቅ አለበት። ስለዚህ ያ እስኪሆን ድረስ ዜግነቱ ኢትዮጵያዊ መሆኑ ተረጋግጦ ከሚመለከተው አካል እስኪመጣ ድረስ ትቆያላችሁ ማለት ነው። እሱ ከመጣ በኋላ መታወቂያችሁን አውጥታችሁ ተመልሳችሁ ወደ መጣችሁበት ሀገር መመለስ የምትችሉ እንደሆነ ነው መረጃዎች የሚያሳዩት። ከዛ ውጪ ግን በውክልና መታወቂያ ማስወጣት አይቻለም። ውክልና ለማውጣት ደግሞ እንደምታውቁት መታወቂያ ያስፈልጋል። ስለዚህ
ውክልና ከመስጠት በፊት መጀመሪያ እናንተ ውክልና መታወቂያ ያስፈልጋችኋል። ያንን መታወቂያ ይዛችሁ ውክልና ማጻፍ ትችላላችሁ ማለት ነው። ሌላው ደግሞ ለሌሎች ምዝገባዎች ማድረግ ያለባችሁ ነገር ምንድነው? በግልጽ ውክልና መሰጠት አለበት። እንደነዚህ አይነት ምዝገባዎችን ለማድረግ ለምሳሌ እኔን ወክሎ እንደዚህ አይነት ምዝገባ እንዲያወጣ ሰርቲፊኬት እንዲያወጣ የልጆች የልደት ሰርቲፊኬት እንዲያወጣ እንደኛ ሆኖ እንደዚህ እንዲያደርግ እንደዚህ እንዲያደርግ የሚል በእያንዳንዱ ነገር ላይ ግልጽ ነገር መቀመጥ አለበትና በዚህ መንገድ ማከናወን ይጠበቅባችኋል። ስለዚህ እቺን ሁለት መረጃ ልንገራችሁ ብዬ ነው ዛሬ የገባሁት። ስለዚህ ስላደመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንላችሁ። ቻው። ሰላም እንዴት ናችሁ? የከፍቲዩብ አድማጭ ተመልካች ቤተሰቦቻችን ሰላም ታይበያላችሁበት ሁሉ ከእናንተ ጋር ይሁን። ሰላም ነው? እግዚአብሔር ይመስገን በጣም ደህና ነኝ። የዛሬው መረጃ እንግዲህ ከላይ በርዕሱ ላይ እንደተመለከታችሁት የኢትዮጵያ ብሔራዊ ባንክ አዲስ ህግ አውጥቷል። ይህ አዲስ ህግ በመመሪያ የሚተገበር ነው። ምንድነው? እስከ መቼ እንደሆነ በግልጽ ባይቀመጥም ከዚህ በፊት በቀን ከ100 ሺህ ብር በላይ ማውጣት አይችልም ነበር። አሁን ደግሞ 100 ሺህ ብር የነበረውን በግማሽ ቀንሶ እስከ 50 ሺህ ብር ድረስ ብቻ ሆኗል አንድ ሰው ገንዘብ ማውጣት የሚችለው። ይሄ ማለት ምንድነው? ከዚህ በፊት አንድ ሰው ገንዘብ ማውጣት የሚችለው እስከ 100 ሺህ ብር ድረስ ተፈቅዶ ነበር። ለድርጅቶች ደግሞ እስከ 300 ሺህ ብር ድረስ ማለት ነው። ሆኖም ግን አሁን ላይ አንድ ሰው ገንዘብ ማውጣት ከፈለገ እስከ 50 ሺህ ብር ብቻ ነው በቀን ማውጣት የሚችለው ከአካውንቱ። ስለዚህ አካውንት ያላችሁ ሰዎች ይሄን መረጃ እንዲደርሳችሁ ፈልጌ ነው። ለምን አቀረብኩላችሁ መሰላችሁ? ብዙዎች ገንዘብ አውጥተው የተለያዩ ንብረቶችን መግዛት ይፈልጋሉ፣ የተለያዩ ነገሮችን ማድረግ ይፈልጋሉ። ከዛ ጋር ተያይዞ ታዲያ 50 ሺህ ብር ላይበቃቸው ይችላል። ስለዚህ 100 ሺህ ብርም አድርጎ ሊያወጡ ይችላሉ። ስለዚህ ይሄንን ነገር ከዚህ በፊት ስንጠቀምበት ከነበረ አሁን ላይ ግን ተቀይሯል። 100 ሺህ ብር የነበረው ወደ 50 ሺህ ብር ዝቅ ብሏል። ስለዚህ እንበልና አንድ ሰው 60 ሺህ ብር ማውጣት ቢፈልግ መጀመሪያ ዛሬ 50 ሺህ ብሩን ያወጣና ነገ ደግሞ 10 ሺህ ብሩን ያወጣል ማለት ነው እንጂ በአንድ ጊዜ 60 ሺህ ብር ማውጣት አይቻልም። ለምን እንደዚህ ሆነ ተብለው የኢትዮጵያ ብሔራዊ ባንክ ገዢ ተጠይቀው ነበር። እሳቸው የመለሱት ነገር ምንድነው? አንደኛ ከዚህ ቀደም ብዙ አካውንቶች ተከፈቱ ብር ሲቀየር ማለት ነው። ስለዚህ እዛ አካውንት ውስጥ ገብተው የነበሩ ብሮች ተቀይረው እንዲወጡ ወዲያውኑ በፍጥነት ደግሞ ገንዘብ ወጭ ማድረግ ተጀመረ። ስለዚህ እንደዚህ እንዳይደረግ በተለያዩ ቦታዎች ላይ የተለያዩ አካውንት የከፈቱ ሰዎች በአንድ ጊዜ ገንዘብ ወጭ ማድረግ የሚችሉትን ከ100 ሺህ ብር ወደ 50 ሺህ ብር ዝቅ አድርገውታል ማለት ነው። ስለዚህ ይህን መረጃ ሳይደርሳችሁ ቀርቶ የሆነ እቅዳችሁ ከነበረ በዚህ መረጃ መሰረት እቅዳችሁን እንድታስተካክሉ ለማለት ፈልጋለሁ። ከዚህ ጋር ተያይዞ ደግሞ ሰሞኑን የተጠየቁት ለየት ያለ ጥያቄ ምንድነው? መታወቂያ በውክልና ማውጣት ይቻላል ወይ ተብሎ ተጠይቋል። እንደዚሁም ደግሞ የልደት፣ የሞት፣ የጋብቻ፣ የምን ያሉ የወሳኝ ሁነቶች ምዝገባ በውክልና ማድረግ ይቻላል ወይ ተብሎ ተጠይቆ ነበረ። ነገር ግን የመታወቂያን በተመለከተ አይቻለም፣ ይሄን ማወቅ ያስፈልጋል። ከዚህ ቀደም ብዙ ኢትዮጵያውያን ጠይቋል። በተለያየ የስራ አጋጣሚ ከኢትዮጵያ ውጪ ሄዳችሁ ነገር ግን መታወቂያ ማስወጣት ብትፈልጉ ያላችሁ አማራጭ እናንተ ወደ ኢትዮጵያ መታችሁ ነው መታወቂያ የሚወጣው። እንደማንኛውም ሰው መታወቂያ እንደሚያወጣው ለእናንተ ነገርየው ቀላል ላይሆን ይችላል። ምክንያቱም ውጭ በነበራችሁበት ጊዜ ምናልባት ዜግነት ቀይራችሁ ሊሆን ይችላል በሚል ጥርጣሬ የማጣራት ስራ ስለሚሰራ ከዚህ ቀደም ማንኛውም ሰው
መታወቂያ እንደሚያወጣው ወዲያው ነው በፍጥነት ላይወጣለት ይችላል። ስለዚህ የሚጣራው ተጣርቶ እስኪያልቅ ድረስ ትንሽ መጠበቅ አለበት። ስለዚህ ያ እስኪሆን ድረስ ዜግነቱ ኢትዮጵያዊ መሆኑ ተረጋግጦ ከሚመለከተው አካል እስኪመጣ ድረስ ትቆያላችሁ ማለት ነው። እሱ ከመጣ በኋላ መታወቂያችሁን አውጥታችሁ ተመልሳችሁ ወደ መጣችሁበት ሀገር መመለስ የምትችሉ እንደሆነ ነው መረጃዎች የሚያሳዩት። ከዛ ውጪ ግን በውክልና መታወቂያ ማስወጣት አይቻልም። ውክልና ለማውጣት ደግሞ እንደምታውቁት መታወቂያ ያስፈልጋል። ስለዚህ ውክልና ከመስጠት በፊት መጀመሪያ እናንተ ውክልና መታወቂያ ያስፈልጋችኋል። ያንን መታወቂያ ይዛችሁ ውክልና ማጻፍ ትችላላችሁ ማለት ነው። ሌላው ደግሞ ለሌሎች ምዝገባዎች ማድረግ ያለባችሁ ነገር ምንድን ነው? በግልጽ ውክልና መሰጠት አለበት። እንደነዚህ አይነት ምዝገባዎችን ለማድረግ ለምሳሌ እኔን ወክሎ እንደዚህ አይነት ምዝገባ እንዲያወጣ፣ ሰርተፍኬት እንዲያወጣ፣ የልጆች የልደት ሰርተፍኬት እንዲያወጣ፣ እንደኛ ሆኖ እንደዚህ እንዲያደርግ እንደዚህ እንዲያደርግ የሚል በእያንዳንዱ ነገር ላይ ግልጽ ነገር መቀመጥ አለበትና በዚህ መንገድ ማከናወን ይጠበቅባችኋል። ስለዚህ እቺን ሁለት መረጃ ልንገራችሁ ብዬ ነው ዛሬ የገባሁት። ስለዚህ ስላደመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንላችሁ። ቻው።